ጨርቅ ፋብሪካ ውስጥ 16 ቲሸርትና 16 ቱታ ደራርቦ ለብሶ ለመውጣት የሞከረው ግለሰብ ከፖሊስ መዳፍ ውስጥ ወድቋል። የወንጀል ድርጊቱ የተፈጸመው ሰበታ ከተማ ውስጥ ከሚገኘው ካይካዲስ የጨርቃ ጨርቅ ፋብሪካ ውስጥ ነው። የፋብሪካው ሰራተኞች በስራ ተጠምደዋል። ከቀኑ 8 ሰዓት ሆኗል። ወጣቱ በፋብሪካው እየተመረቱ ወደ ውጭ አገር ከሚላኩት አልባሳት መካከል 16 ቲሸርትና 16 ቱታ ደራርቦ በመልበስ ሰውነቱ ላይ በፕላስተር በመጠቅለል ለመውጣት ቢሞክርም አልተሳካለትም። ጥርጣሬ የገባቸው የጥበቃ ሰራተኞች ባደረጉት ፍተሻ የፋብሪካው ምርት በድብቅ ይዞ ለመውጣት ሲሞክር እጅ ከፍንጅ በመያዝ ለሰበታ ከተማ ወረዳ 2 ፖሊስ ጣቢያ በማስረከባቸው ሰርቆ የለበሳቸው ልብሶች እየተቆጠሩ እንዲያወልቅ ተደርጎ ወጣቱ በፈጸመው የሌብነት ወንጀል የምርመራ መዝገቡን በአፋጣኝ ችሎት የተመለከተው የሰበታ ሐዋስ ወረዳ ፍርድ ቤት ግንቦት 28 ቀን 2007 ዓ.ም በዋለው ችሎት ተከሳሹ በ3 ዓመት ከ8 ወር ጽኑ እስራት እንዲቀጣ ወስኖበታል።